يتم فجو سلطانو نامچو على جنبوت سبات يتوبي هزب ينس عنات يمبت يديموكراسي نايلو علاوي نتياك اتقل بكفا فايوش مكسفت سركود دكودي يتوبي انت ملاشن دايد دمت سار يتوبي هايلوش بزو يدك كامونو ببيراوي كداتي بولوتيكا سلطان متاقيا هونوال يفتهن ناي ديموكراسي تياكيوش يهولاچن مهونو لما استقاباتن دايد چال عدي سي سار يتوبي عمرب تزرگتوال بزاريو تجباتو نيتا يهن يسار يتوبي عينت نكناك ايمي مراو شابياسي هون يهن نمتلكو بمايد تاينا بمايد داسة سيدرجيس كرس بداسپورا ووس پروپوغاندا مينزاو جنبو سباتنو يتوبي عينت تقل مرين ناس تباباري رايسة جننا يتوبي عينت هبرت بتككلن يوم انفسو اونن داي هون كميادر قد درجيتوش آندو جنبو سباتنو درجيتو تمسرت قلبت لتانستو بلوالاوين نتوا بهزبو عند النت لبيراي كرات مكوم تسنوت يسريتو بحايلوش غار عبرو يسلت انتماتون شاستقاب باين برو جنبوت سبات بكربو عديس كنية تيزو لدياسپوراو جبابلوال قدم بالوت جزياتوش شريكو چو عدرقات چون يتباب بيهرتن ينت فلسفنا تماراكيوشن نونغن يوغا دين نسعوش درجتن يسيدا ما نسعوش درجتن يتندت عالاتشو يتاوك قداي ساينور كربونيوش جنبارغا يغارا جنبار فتر ريالو سماتشنم عربونيوش جنبوت سبات بميل اندتا تكا سببر زينا هونو كجليوشو غار الاللسل سمبتوال يادقونا سيطان كالغدلاي ملسم نونا عدي سيمت فيات عمرت تبجتوال مچم نگرن كسرو وحان كترون دمي بالو يهز بدلنا فلسات سكاينا مكرا قد بلون لنس عنات عشن تقل ننسا بلن كالن يقفا قزازيب كان هلون موكرنو يكررن تنكنكنو يميل مدم دمي عليك درسن يتلاتنا السلالف يبولتكاون فيتنا جربا مردات ينور بنال ليتو بيعن تقل انكفاتي هونوتن يبالان دعوتشاتشنن السلالف مردات يقديلال لهارات تامتاتي هل يقراتشننا يوغناتشنن هلونا بنتلت اللي اسكمتو بمندرتن يانا قوتن ياستساسوا قرائنتو يتلاتشاننا يلكيت زمن يامت عبننا رمني كمان ياتقريو ياني بودن بيتو بياتاريكو ستايتوم هون تسمتو يما يتاوك هقا من قستسر اندت قزايا درقون واناو تالاتاتشنن قرسسن علمت عالاتشن بوانن يانت يسعريتو بحايلوش مبراكت ياسكتلو مززنو يددبيتن ترارايان كتكت اوشتن تلابسو يبعدان اجن ناقوان تونو عقريتوان لبعدان لمشت بليبيا بسودان بكايرو بدماسكوس بموك عادشو مشيقو بفتارو توشت دماغ عبتو سلطان سيوسلو كقونا اتشو يتسلفو تساريتو بحايلوشن مكتا بمادرقنو يهايل يتلاي يكرس بمياز زاريم كقونا اتشوال يقراو دامي تلكو عنقبو هزبن كهزب عقاشتو ببعدان تاقزو يتوبيان انداغر منوري اللباتن بميلتادكو سلطاني عزو هوات يتوبيان قدل عمكنوال زاري النزيه عشكروشنا عشقاباشوش وياني ناشابي عزراشن ينبرو يتقريواي وياني كفافاي بودن اگر او دامي نتاچون الناتكتايون مزز ياستباب بلو يتلاي يكابي يساتو لشفافنو اللاچو ساموكشواتشو ساسامرو اللاچو ينبرو ببعدان آگر تكامتو دور بيتاچن هنوال يالون نو سكزاري لسروت لفتساموت النابرو كو ياني غالا درسوت بدل تساج ستوي كرتاسايت ايكو عديسي متلالك عبازي يوست تنكروال كقدما تاريكاتشو دك دك قن لكمو مدفون لمتعالاتشو ياسا يوت بكاتي اللم اندوم يقرماتشو بلو بتلامدو يدفات قوداناتشو يقالبونو ننجي يكادمو يو ياني عقل قايوش زاري نكتنا لنا ييتو بيهز بوي يقارا تلاتا لننا يهن تلات يتاق لننا تكتلن اردان كغونا تشنك وملن يالو يمياس موتري بالكفان بر هونوم جن ييتو بيهز تاريكاوي تلات غار عبرو مسرات تككلنو يميلون مرز بتبتو لغتون مفتشارشو اغرن نهزبن لما وارد هلتن يازوري يدك مندهون بغهاد يتقالتنو يتوبيا هزب بشابي على يالون عملكاكت على مردات عجو بوست عجو كراسات عجو اللي نادان ينتكار يتارك اسون دليل عجو مغنزب يجال يتوبيا هزب بوياني نا بشابي عطببر يتفت سببتن بيراوي قودات يتفت ارون مفالس ملسون مغنبات
بيراند النتن بجوس لماسك بات كبعد انت عالك اقب النتيس ادى بيراي كبرن لمك اراجيت مسوعت النتي يكفى لمهنون على مرداتاتشو بقدمو زمن مدفو تاريكاتشو ياسا يوتن مقبار كوستاتشو طولو متقال حسابن دليل لاتشو بيتو بيهزب فيت عرقاق طوار يقوم بوتيوش سبسب يمهرانوش ترك امنو سلمي ببال عند تقس انتقاس اللاتشو يتاريك تمر عماريوشن دميلوت كهونا ሁለት ወደፊት ለመራመድ አንድ ወደ ኋላ ሄደት ብሎ ታሪክን ቃኘት ማድረጉ የመጪውን ዘመን ለመቀየስ በበጎነት ይታያል ይላሉ። በማይበጃባዜ ተነክረው የመብትና የዲሞክራሲ ትግሉን ወደፊት ለማራመድ የተነሳሱ ብርቅዬ የኢትዮጵያ ልጆች ሲሰውና ለስር ሲዳረጉ አበጃቸው ሲሉ የነበሩ የተቋጠረውን ትግል ፈተው ላቆላመጡት ወያኔ መልሶ በመስጠት እጃቸውን ሊታጠቡ ከሚፈልጉት ጋር አብረን ለመቆም نسخه لنا اتشن عيطة ززلنا قدن ياغن فو عدرو مفاجالي بالال ويانين ساقل قلو يعدر رسوت بدل سانسن شابياني زو بن لما تو يمي عدر قطن مسنادو يچقرو مفتي عدر قندن قبل مدر رقو ساتي قر رسا بروپوغاندا يتعن النت مدقاوس يمسلنا يتوبيا النت يتوبيا هزبادران نهالا في النت يتوب عينت بهراي سميت بتقدامي لنا تاقرنا لهزب وفكر لسندك على ما كبر لاقر دار دنبرنا لو على وينت يعلبن انتاريكاوي هلا في النتنا قديت على يار رفر عيزن وداقرات شنن كتقريو ياني زرين النت عقزاز مداف نس على ما دق يميد درقو مسوعة النت بدقامي يتوب يا تاريكاوي تقلاتو چم سرقو اندقو بات منقادو كتكفت اللاتشو تكيت عمزو چن اسقطروال ياقرن كبرنا يهزبن فكرات عطلو ከጥላቶቻችን ጋር የሚደራደሩብን በመበራከታቸው የኢትዮጵያ ህዝብ የመብቱና የጥቅሙ የህልውናው ማስከበሪያ የሚሆነው ድርጅታዊ መዋቅር በተሟላ መልኩ ገንብቶ ሊያጠናቀቅ አልቻለም። በቅርቡ የዲያስፖራው የወረቀት አርበኛ በኢትዮጵያ ህዝብ ጥላቶች ልገሳ በሚተዳደረው የቴሌቪዥን ስክሪን ላይ ሻቢያን የኢትዮጵያን ህዝብ የጸረ ትግሬ ወያኔ ትግልን ወደ መጨረሻው ለመግፋት ያለውን ቁርጠኝነት ገልጿልና በኤርትራ ምድር አሉ ከሚባሉት ከአስር ያላነሱ ድርጅቶች መካከል ሁለቱ ተመርጠው ጋብቻ እንደፈጸሙ መግለጫዎች ሲጎደጎዱ ሰምተዋል። እንደቀደሙት ግዛቶች ሁሉ የኢትዮጵያ ህዝብ የመብት የነጻነት የዲሞክራሲና የሉዓላዊነት ማረጋገጫ ትግል በከፋፋዮች መቅሰፍት ስር ከወደቀ ወዲህ የኢትዮጵያዊነት ትግል በኢትዮጵያን በኢትዮጵያ ምድር የሚለውን ወሳኝ የትግል መንፈስ ተከትሎ የኢትዮጵያዊነትን ገድል መልሶ ለመገንባት የሚደረገው መሰናዶ ብዙ እክል እየገጠመው ነው። በኢትዮጵያ የሚካሄደው የጸረ ትግል ትግሬ ወያኔ አገዛዝ ትግል እንዲባክን የሚሰሩት ሁላቸው ምሽጋቸው እዚያው ከሻቢያ ጋር ነው። ሻቢያ የኢትዮጵያ ህዝብ ዳግመኛ ጠላት ነው። ዛሬ በአገራችን ህልውናና በወገኖቻችን ህይወት ላይ የመጨረሻውን ውሳኔ ለመውሰድ ሁኔታው የገጠመለት የትግሬ ወያኔ አገዛዝን የተከተለው ይሄው ሻቢያ ነው። የኢትዮጵያን የአገር ፍቅርና ጠንካራ ብሔራዊ ነጻነት ስሜትና ፍላጎት ከሻቢያ ስሜትና ፍላጎት ጋር አብሮ የሚጓዝ ነው የሚሉትን አጥብቀን እናወግዛለን። ኢትዮጵያን ለዚህ መከራና የጨለማ ዘመን የጣላት ማን እንደሆን አንዘነጋውም። በሻቢያ መሐንዲስነት በሚቀየስ ትግል ወይንም ደግሞ በሻቢያ በተቀመረ አዲስ አይነት ግንባር ተደልለንና ደንዝዘን በአዲስ አበባ ለሻቢያ ታዛዥ የሆነ የግንቦት ሰባት አገዛዝ እንዲመሰረት ማለሙ እብደት ነው። የትግሬ ወያኔ አገዛዝ ድብቅነት በሌለው መንገድ ኢሳይያስ አፈወርቂን አገዛዝ አስወግዶ ለትግሬ ወያኔ ታዛዥ የሆነ አገዛዝ አስመራ ላይ እንደሚመሰረት የማድረጎ ፍላጎት በሻቢያ የተደራጁና የተደገፉ ለሻቢያ ታዛዥና ታማኝ የሆነ አገዛዝ በአዲስ አበባ የመፍጠር ቅዠት ጋር በጥብቅ የተሳሰረ ነው። ለኢትዮጵያዊነት ትግል ሁለቱም ጣምራ ጠላቶች ናቸው። በሻቢያ ትዛዝ የሚንቀሳቀስ አርበኛ ግንቦት ሰባት የሚያስፈልገው ለሻቢያ ብቻ ነው። እኛ ኢትዮጵያኖች የጸረ ወያኔ ትግል በሻቢያ ጉያ ሆኖ መመራት አለበት የሚሉትን አማራጭ አድርገው የሚያናፉትን ፕሮፓጋንዳ አጥብቀን እናወግዛለን። የሻቢያ ፍላጎት ወያኔን ከመበቀል ጋር የተያያዘ ነው። የአካባቢያችን ዘላቂ ሰላምና መረጋጋት ፍቱን መሳሪያ አድርገን የምንወስደው የትግሬ ዘዴ ትናንትም ዛሬም ነገም ብሔራዊ ጥቅምና የኢትዮጵያ ናሽናሊዝም ተጣምረው የፍትህ የነጻነት የእኩልነት ጥያቄ ተጋግሎ በመላው ኢትዮጵያ እንዲቀጣጠል የማድረጉ ተግባር ሲከናወንና ህዝባዊ ማዕበሉ ያንድ ዘር የበላይነትና ፈላጭ ቆራጭነት እንዲያከትም ሲያደርግ ነው። ዛሬ በአገራችን የሰፈነው የትግሬ ወያኔ ከፋፍለህ ግዛም ባገነናዊ ስርዓት ሻቢያ በኢትዮጵያ የዘራው የእንክርዳድ ፍሬ ነው።
ግንቦቴዎች ይህንን ሀቅ አጣመው ሻቢያነሱን ቢረዳ ቀናሳቢ እንደሆነ አድርገው የሚያቀርቡት ፕሮፓጋንዳ ኢትዮጵያዊነትን የሚፈታተኑበት የብሔራዊ ክህደት ባህሪያቸው ነጸብራቅ ነው። ሻቢያ በኢትዮጵያ ውስጥ በሚፈጠር ትርምስ ተጠቃሚ ነኝ ብሎ ስለሚያምን ለዚህ ረጅም ጊዜ ስትራቴጂው የሚጠቅሙትን ኃይላት ሲያሰናዳም ዓላማውን በበቂ ሁኔታ በየድርጅቶቹ ውስጥ እንዲካተቱ በማድረግ ነው። ሉዓላዊነትን ለማስከበር ወይንም ለማውጣት የተሳናቸውን መርጦ ስላደራጀ በሻቢያ ተጽዕኖ ስር የመውደቁ ሁኔታ አሌ አይባልም። ሻቢያ ካለው ቁጭትና ከተነጠቀው ጥቅም አንጻር በኢትዮጵያዊነት ግል ላይ ማንኛውንም ጉዳት ከመፈጸም ወደ ኋላ እንደማይል ግልጽ ነው። ወያኔና ሻቢያ በብርቱ ይፈላለጋሉ። አጥፊና ጠፊዎች ናቸው። የኢትዮጵያዊነት ትግል ውድ የሆነ ሕይወት እየተከፈለበት ነው። በዚህ የነጻነት ትግል ሂደት ላይ ደመኛ ጠላቶቻችን ሻቢያንም ጨምሮ የንጹሐንን የሀገራችንን ዜጎች ደም በእጃቸው ያለው ዳግመኛ በግንቦት ሰባት በኩል ተክሰው እንዲሄዱ ለማድረግ የሚሠራው ደባ አጥብቀን እናወግዛለን፣ እንዋጋውማለን። ኢትዮጵያዊነት የአንድ አገር የአንድ ሕዝብ የአንድ ሰንደቅ ዓላማ ትግል ከጠላቶች ጋር አብሮ ሻቢያ ወያኔን ለማስፈራሪያ መጠቀሚያ እንዲሆንና ትግሉ በክኖ እንዲቀር ማድረግ የለበትም። የግንቦት ሰባትና አጋሮቹ ፕሮፓጋንዳ የኢትዮጵያዊነትን ትግል ክፉኛ ጎድቶታል። ኢትዮጵያዊነት ባልተሰባሰበበትና ባልተደራጀበት ወቅት በባዕዳን ታግዞ በዳያስፖራው ጀርባ ተቀምሮ ማንም ሳያውቀው ብቅ ያለ በመሆኑ ተጠያቂነት የሌለው አገራችን ኢትዮጵያን ከወያኔ ባልተናነሰ ሁኔታ ለመከራ እንደሚዳርጋት ብዙ መረጃዎች ቀርበዋል። ወያኔ የኢትዮጵያዊነት መንፈስ አንድነትና የአንድ አገርና ሕዝብ ብሔራዊ አገር ፍቅር ስሜት እንዲቦረቦር ጥላቻና ቂም በቀል እንዲነግስ የሚለፋውን ያህል የግንቦቴዎችም የፖለቲካ እንቅስቃሴ የዚሁ አመለካከት ግልባጭ ነው። ለዚህ አንድ ተጨባጭ ምሳሌ እናንሳ። በሻቢያ እየተቀለበ ያለው ቁጥር ሁለት ወያኔ ቲፒዲኤም የሚባለው ከኢትዮጵያዊነት ክብር ይልቅ የመለያየቱን የመራራቁ ሁኔታ በይበልጥ አገርሽቶ በጎሪጥ መታየቱ ተጠናክሮ ከሻቢያ ጦር ጋር በማበር ወደ መሃል አገር በመዝመት የትግራይ ትግሪኝን ቅኝት ከሻቢያ ዘላቂ ዓላማ ጋር ውህደት እንዲያገኝ የሚሠራ ቡድን ነው። የዲያስፖራ አርበኛ ቡድን ግንቦት ሰባት ተስፋን በክፍያ የሚቀልባቸው የዲያስፖራው ደንበኞቹ ሳይጠይቁ የሚቀበሉ ሳያላምጡ የሚውጡ በመሆናቸው ለአገር ለወገን ክብር አብሮ ከመቆም ይልቅ በተግባር ለማያዩት የጸረ ወያኔ ፍትህና የዲሞክራሲ ጥያቄዎች ትግል ድልን በመጠበቅ ዓመቶችን እያሳለፉ ነው። ለእውነት ለዲሞክራሲና ለአገር ለወገን ክብር መቆም ከአንድ ቡድን ጋር ከመወገን እጅግ ይበልጣል። በመሆኑም ምኞትንና ጉጉትን ለማድረግ የአገር ክብርና ሉዓላዊነት የተጎዳበትን ምርምሮ መረዳትን ይጠይቃል። የኢትዮጵያን ሕዝብ ከዘረኛው ወያኔ መንጋጋ ማላቀቅና ለሕዝብ ነጻነትና ዲሞክራሲ ብልጽግናና ለማጎናጸፍ የሁላችንም ጉጉትና ምኞት ነው። የኢትዮጵያዊነት አህጉራዊ ብሔራዊ የአገር ፍቅር በይበልጥ ተጠናክሮ በወያኔ ላይ የአንድነት ክንዱን ለማንሳት እንዲችል ከድርጅት ፍቅር ራሳችን ማራቅ ይኖርብናል። በወያኔ ስፍራ ቲፒዲኤም በኦኤል ስፍራ ሌላው ኤፍ ነጻ አውጭ እየተለዋወጠ የድብቅ ድርድራቸውንና የሚገቡትን ቃል ኪዳንና ውል ከሕዝብ ጀርባ በማድረግ የገንዘብ ልመና አኮፋዳዎቹን ይዘው እንዲዞሩ መፍቀድ የለብንም። የኢትዮጵያ ሕዝብ በአሁኑ ወቅት ወደ ወሳኙ ፊልማ እየተዘጋጀ መሆኑ የማይካድ ሐቅ ነው። የሕይወት መሥዋዕትነት እንዲከፍል ለውድ ኢትዮጵያውያኖች ልጆች የእናት አገር ጥሪ የሚያቀርብ ኃይል የኢትዮጵያዊነትን መንፈስ በውስጡ ያለና አይኖር መሆን ይኖርበታል። የብሔር ጥያቄ ዋነኛው የቅራኔ ቅርጽ ነው የሚለው ሕወሓት ትውልዱን በጥላቻ በክሎታል። ላገዛዙም የማጭበርበሪያ ስሌት አድርጎ ይዞታል። ዘውግ ተኮር ፌዴራሊዝም የእልቂት ጥሪ ነው። እልቂት ጠሪ ዘውግ ተኮር የጥላቻ ቀስቀሳዎች አገሪቷን ከበታኝ አደጋ ፊት አቁመዋታል። በዘረኛው ወያኔ ተገፍቶ ገደል ጠርዝ የተንጠለጠለውን የኢትዮጵያዊነት ሕልውና በሕዝባዊ ኃይል የዓላማ ጽናት ታግለን ለቀጣዩ ትውልድ ለማሻገር ብቸኛው አማራጭ በታሪክ ጠላቶቻችን ላይ የማያወላውል አቋም መያዙ አንዱና ወሳኝ የትግል ክፍል ነው። የኢትዮጵያ ሕዝብ የአርበኝነት ትግል ጸረ ወያኔም ጸረ ሻቢያም ነው። የአገራችንን ሉዓላዊነትና ክብር አስደፍሮ በሕዝቡ ላይ ጭካኔ በተመላበት የግፍ ጭፍጨፋ የሚያካሂደውን ወያኔን ለመገላገል የአርበኝነት ትግል ዛሬውኑ እንላለን። ድል ለኢትዮጵያ ሕዝብ።